Hope Entertainment. Emo. ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በዛሬው እንተላይ የተለመደው ሪፖርተራችን እንተና በመስመር ላይ ይገኛል። ወደ እሱን ተነመራችኋለሁ። ክብራን ክብራን ተመልካቾቻችን፣ እንዴት ናችሁ? ጎንበስ ከእንተናችን ይዘውትር በዚህ ሰዓት በዚህ እንትን የማቀርበው ፕሮግራም ሰቀቀ አተማችን ካላችሁ በቤቱ እቅብያለሁ። ደርሶኛል ሰዓቱ ለተንተናው ሪፖርተራችን እንተና ነኝ። እንደምን አላችሁ? በነገራችን ላይ በባለፈው የተናፈሰው እንትኑ ፍራንክ ነው። ምኑ እንትኑ ነዋ? አንዴ እኔ ይቅርታ አርጉልኝና ባለፈው ባናፈሱት መረጃ ላይ እንትን አለኝ። ያው መረጃው አስደንጋጭ እንደመሆኑ መጠን ስለ እንትኑ ግን ግልጽ ቢደረግልኝ ባይ ነኝ። ገብቶኛል። አንተም ግን ይቅርታ ሳይገባ የቆምከው በልልታ ሳታውቀው ዝም ብለህ ሆይታ ቀልዴ ነው ከገባ ጨዋታ። ያው አስደንጋጭ ነው ያልከው እንትኑ ፍራንክ ነው ለማለት ነው አለው። የግራና ቀኝ እንትኑን አድምጠናል። እንትኑን ለመወሰን በእንትን ቀን እንቀደም